ሰላም ጤና ይስጥልን በመላው አለም ዙሪያ የምትገኙ የአዲስ ኮምፓስ ሚዲያ ቤተሰቦች የለተሰኞ ቀን 1 2016 ዓ ም የዕለቱን ዋና ዋና መረጃዎች ይዘንላችሁ ቀርበናል ስለምትከታተሉን እያመሰገንን አብራችሁን እንድትቆዩ ጋብዛለን በመጀመሪያው መረጃችን ከአማራ ክልል ወደ አዲስ አበባ የሚጓዙ መንገደኞች ወደ መዲናዋ መግባት ስለመከልከላቸው በሌላ ዜና በምዕራብ ወለጋ ዞን በወባ ወረርሽኝ ከ50 በላይ ሰዎች መሞታቸው ስለመነገሩና ና በትግራይ ክልል የሚገኙ የጤና ተቋማት 86 በመቶ መውደማቸው ተገልጿል በተጨማሪም በ86 የአሜሪካን ዶላር ሊቀርብ የተዘጋጀው ዝናብ ጠቋሚ ዣንጥላ በዝርዝር የምናሰማቸውናል እነዚህንና ሌሎች ለእናንተ ለውድ አድማጭ ተመልካቾቻችን ቢደርሱ ያልናቸውን መረጃዎች የምናደርሳችሁ ሲሆን መረጃው ለሁሉም እንዲደርስ ቻናሉን ሰብስክራይብ እንዲሁም ቪዲዮን ላይክ ሼር እንዲያደርጉ በአክብሮት እንጠይቃለን ከአማራ ክልል ወደ አዲስ አበባ የሚጓዙ መንገደኞች ወደ መዲናዋ መግባት ተከልክለናል ብለዋል በትናንትና ሁለት ከተለያዩ የአማራ ክልል አካባቢ ሲጓዙ የነበሩ ተሳፋሪዎች ወደ መጡበት እንዲመለሱ መደረጉን ተጓዦች ገለጹ የተደረገው ክልከላ በምን ምክንያት እንደሆነ አልተነገረንም ሲሉ ተሳፋሪዎቹ ተናግረዋል መንግስት ከዚህ ቀደም ከአማራ ክልል ወደ አዲስ አበባ የሚደረጉ ጉዞዎች ማስቆም የሚታወስ ሲሆን አሁንም ተመሳሳዩን ተግባር እያደረገ ይገኛል ነው የተባለው በማንነታቸው መሰረት ተደርጎ የአማራ መታወቂያ ያላቸውን እየለየ ወደ መጡበት እንደመለሰ ና ወደ መዲና እንዳይገቡ አድርጓል ተብሏል ጉዳዩን አስመልክቶ ከዚህ ቀደም በህዝብ አቤቱታ ና በሰብአዊ መብት ተሟጋቾች በኩል ጥረት ተደርጎ መከፈቱ አይዘነጋም በአሁኑ ወቅት ሙሉ በሙሉ የአማራ መታወቂያ ያላቸው ግለሰቦች ወደ አዲስ አበባ መግባት ተከልክሏል ነው የተባለው በአማራ ክልል በብልጽግናው መንግስት እና በፋኖ ታጣቂዎች መካከል ግጭት ከተቀሰቀሰበት ጊዜ አንስቶ መንግስት በርካታ እገዳዎችን እያደረገ ይገኛል አሁን የተደረገው ክልከላ መኪናዎችን ሸኖ በተባለ ቦታ በማስቆም ወደ መጡበት ወይም ወደ ደብረ ብርሃን እንዲመለሱ ተደርጓል የተባለው ወደ መዲናዋ መግባት ተከልክለው መንገድ ላይ ከቀሩት መካከል አንዳንዶቹ በቂ ብር ያልያዙና ህፃናትን የያዙ መኖራቸው ለመንገደኞቹ አስቸጋሪ ሆኗል ነው የተባለው በዚህም በሸኖ አካባቢ ማደርና የቻለም ወደ ደብረ ብርሃን ሄዶ ለማደር መገደዱን ተገልጿል መንገደኞቹ እንደ ማንኛውም ዜጋ ተፈትሸውና መታወቂያ አሳይተው ያለ ወንጀል ወደ መጡበት እንዲመለሱ መደረጉን ተጓዦቹ አረጋግጠዋል ከዚህ ቀደም ጉዞ የሚበዛበት የነበረው የጎጃም አዲስ አበባ መስመር በስፍራው ግጭት መፈጠሩን ተከትሎ የትራንስፖርት አገልግሎት ተስተጓግሏል ነው የተባለው በተመሳሳይ ከባህር ዳር ከደብረ ማርቆስ ና ከጎንደር ወደ መዲናዋ ጉዞ አለመኖሩን መዘገባችን የሚታወስ ነው በዚህም ነዋሪዎች ለዘርፈ ብዙ ኢኮኖሚያዊ ና ማህበራዊ ቀውስ ተጋላጭ እያደረጋቸው ይገኛል መንግስት በፌዴራሉ ህገ መንግስት የተደነገገውን አንቀጽ 32 የዜጎችን ከቦታ ቦታ የመንቀሳቀስ መብት ባለመፍቀዱ በአማራ ክልል የሚኖሩ ዜጎች ለከፍተኛ እንግልት ተደርገዋል። የዚህ አይነቱን ተግባር ከዚህ ቀደም ተፈጽሟል የተባለ ሲሆን የተለያዩ የሰብአዊ መብት ተሟጋቾች ጉዳዩን እንዳሳሰባቸው ገልጸዋል በትግራይ ክልል ከሚገኙ የጤና ተቋማት 86 በመቶ ያህሉ መውደማቸው ተገለጸ በትግራይ ክልል ባለፉት አመታት የሰሜኑን ጦርነት ተከትሎ የጤና ተቋማት በከፍተኛ ሁኔታ ውድመዋል በትግራይ ክልል ከሚገኙ 853 የጤና ተቋማት ውስጥ 86 በመቶ ያህሉ በከፊል 3 በመቶ የሚሆኑት ደግሞ ሙሉ ብለሙሉ መውደማቸውን የጤና ግብአቶችና አገልግሎት ተደራሽነት ክትትል ስርዓት በወጣው ሪፖርት ገልጿል ከጤና ተቋማቱ ውስጥ 736 የሚሆኑት በከፊል የወደሙ ሲሆን 28 ሙሉ ለሙሉ መውደማቸው ና ከእነዚህም 92 የሚሆኑት በከፊል አገልግሎት የሚሰጡ ናቸው ተብሏል ከአጠቃላይ ተቋማት ውስጥ በመቶ ያህሉ አገልግሎት መስጠት የማይችሉ መሆኑም ተነግሯል እንደ ሪፖርቱ ገለጻ በተቋማቱ ከሚገኙ መገልገያ መሳሪያዎች ውስጥ 72 በመቶ መጠነኛ ጉዳት ያስተናገዱ ሲሆን 27 በመቶ ሙሉ ለሙሉ ከጥቅሞች ሆነዋል 94 በመቶ የታካሚዎች አልጋ ተገቢውን አገልግሎት መስጠት የማይችል መሆኑ የተገለጸ ሲሆን 3 በመቶ ምንም አይነት አገልግሎት መስጠት የማይችል ነው ተብሏል ይኸውም የድንገተኛ አደጋ አልጋ ከ1000 የክልሉ ነዋሪ መካከል አንድ ነጥብ ና ከዛ በታች የሆነ ተደራሽነት ብቻ ያለው መሆኑም ተመላክቷል የዓለም ጤና ድርጅት ጤና ሚኒስቴር የህብረተሰብ ጤና ኢንስቲቱት እና የትግራይ ክልል በጋራ በመሆን ያወጡት ይህ ሪፖርት ቀጣይነት ያለው መሆኑን ተገልጿል ባለፉት ጥቂት ዓመታት በኢትዮጵያ በተለያዩ አካባቢዎች ተከስተው በነበሩ ሰው ሰራሽ ተፈጥሯዊ ችግሮች ምክንያት በርካታ የጤና አገልግሎት ሰጪ የህክምና ግብአት ማከማቻ ተቋማት እንዲሁም ሌሎች ከፍተኛ ጉዳት አስተናግዷል በሀገር አቀፍ ደረጃ በተለያዩ አካባቢዎች በሰጥታ ችግር ለወደሙ የጤና ተቋማት የመልሶ ግንባታ ከ14 ቢሊዮን ብር በላይ እንደሚያስፈልግ የጤና ሚኒስቴር መግለጹ ይታወሳል በምዕራብ ወለጋ ዞን ወረርሽኝ ከ በላይ ሰዎች መሞታቸው ተገለጸ በኦሮሚያ ክልል ምዕራብ ወለጋ ዞን ቤጊና ቆንዳላ ወረዳዎች በወባ ወረርሽኝ ከ50 በላይ ሰዎች መሞታቸውን የወረዳዎቹ የጤና ጥበቃ ጽህፈት ቤት ገለጸ በቤጊ ወረዳ ባለፉት ሶስት ወራት ብቻ ከወባ ወረርሽኝ ጋር በተገናኘ ስላስድስት ሰዎች ህይወታቸው ማለፉንና በመቶች የሚቆጠሩ ሰዎች ደግሞ በወረርሽኙ መያዛቸውም ተገልጿል ስፍራው መውቃትና ለወባትን መራባት ምቹ በመሆኑ ወረርሽኙ በፍጥነት እንዲዛመቱ ማድረጉም ተጠቁሞ ይህም በሽታውን ለመቆጣጠር የሚሰራውን ስራ እጅግ ፈታኝ አድርጎታል ነው የተባለው በቆንዳላ ወረዳ በተመሳሳይ ከሁለት ወር በፊት 16 ሰዎች መሞታቸው የተገለጸ ሲሆን በርካታ ሰዎች ደግሞ በበሽታው መያዛቸውም ተመላክቷል በምዕራብ ወለጋ ዞን በብልጽግና መንግስትና ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራውና በመንግስት ኦነክሽን በሚል በአሸባሪነት የተፈረጀው ታጣቂ ቡድን ላለፉት አራት ዓመታት የሚያደርጉትን ውጊያ ተከትሎ አብዛኞቹ የጤና ተቋማት ከአገልግሎቶች መሆናቸውን የተነገረ ሲሆን በዚህም ምክንያት ታማሚዎች ለመታከም ረጅም ርቀት መጓዝ ግድ ሆነባቸዋል ነው የተባለው የኦሮሚያ ሀኪሞች ማህበርን በመወከል ወደ ስፍራዎቹ ያቀኑ አንድ የጤና ባለሙያ በወረዳዎቹ ከፍተኛ የሆነ የጤና ተቋማት ውስንነት እንዳለ ገልጸው በቤጊ ሆስፒታል በቤጌ ጤና ጣቢያ በቆንዳላ ወረዳ የሚገኘ የሰኞ ገበያ ጤና ጣቢያ በሊቂጤና በኮቦር ጤና ጣቢያ ተዘዋውረው የህክምና አሰጣት ሂደቱን ለመታዘብ እንደሞከሩም ገልጸዋል በእነዚሁ የጤና ተቋማትም ከፍተኛ የሆነ የመድኃኒት እጥረት የምግብና የተለያዩ ለህክምና አገልግሎት የሚውሉ ቁሳቁሶች ውስንነት እንዳለ ተናግረዋል በተጨማሪም የአምፑላንስ አገልግሎት እንዲሁም አንድ የመጀመሪያ ደረጃ ሆስፒታል እና የጤና ጣቢያዎች ሊኖራቸው የሚገቡ እንደ ላብራቶሪ ና ሌሎች የህክምና ቁሳቁሶች እንደሌላቸው መታዘባቸውን ተናግረዋል በሌላ በኩል ረሃብ እንደተከሰተ ገልጸው በሺዎች የሚቆጠሩ የዞኑ ነዋሪዎች ለከፋ ረሃብ መጋለጣቸውን በመጠቆም ለተጎጆቹ አልፎ አልፎ ግብረሰናይ ድርጅቶች ከሚያደርጉት ድጋፍ ውጪ በሌላ አካል እየተደረገ ያለ እርዳታ እንደሌለ አክለዋል በ86 የአሜሪካን ዶላር ለገበያ ይቀርባል የተባለው ዝናብ ጠቋሚው ዣንጥላ ብዙዎችን አስገርሟል ዣንጥላ የሚል ስያሜ ተሰጥቶታል አንዳችም ሳያዛንፍ የየዕለቱን የአየር ጠባይ ይተነብያል ይህ አዲስ የቴክኖሎጂ ግኝት በሞባይል ስልክ ላይ በተገጠመ ሶፍትዌር አማካኝነት ከ30 ደቂቃዎች በኋላ ዝናብ እንደሚጥል ለባለቤቱ ያሳውቃል ነው የተባለው ወይዞ በተሰኘው የፈረንሳይ ኩባንያ የተፈለሰፈው ይህ ዣንጥላ ከቀስተ ዳመና ጋር በተመሳሰለ የቀለማት ውህደት ያሸበረቀ ነውም ተብሏል ቀደም ሲል የነበረው ግኝት 31 ያህል ጫማ ስፋት ያለው ሲሆን ተሻሽሎ በቅርቡ ይፋ ሆነው ደግሞ ስምንት ጫማ ያህል ብቻ ነው ተብሏል ተንቀሳቃሽ የአየር ትንበያ ጣቢያ ለመባልም በቅቷል ነው የተባለው ከደቂቃዎች በኋላ የሚጥል ዝናብ ከመጠቆም በዘለለም ትክክለኛውን የብርሃን የአየር እርጥበት ግፊት እንዲሁም ሙቀት መጠን የመለካት ብቃቱም የተረጋገጠ ነው ይህ ዘመናዊ ዣንጥላ የጃንጥላው ባለቤት ገና ከቤቱ ከመውጣቱ መያዙን እንዳይረሳ በሚያስተላልፈው የማንቂያ ደወል ያሳውቃል ነው የተባለው በማንኛውም አጋጣሚ ከእጅ የመጥፋት እድል ቢፈጠር እንኳ ጥንቁቅ ዣንጥላ የአትርሱኝ መልእክት በስልክ አማካኝነት ያስተላልፋል መባሉ በመሆኑም የደህንነቱ ጉዳዩም አያሰጋም ተብሏል በዚህ ቴክኖሎጂያዊ ግኝት የተሳተፈው አሌክሳንደር ዣንጥላው በዲዛይንም ሆነ በቀለም እንዲሁም መጠን ለማንኛውም ግለሰብ ሊስማማ በሚችል መልክ ተሰናድተዋል ብሏል ከአቅርቦት አንጻርም በቅርቡ በሁሉም ማህበራዊ ድረገጾች ይተዋወቃል ሲል በ86 የአሜሪካን ዶላር ዋጋ ለገበያ እንደሚቀርብ አሳውቋል በተጨማሪም በዣንጥላው ላይ የሚገጠመው አሳዋቂ ቁስ በሌሎች ከዚህ ቀደም ገበያ ላይ በኋሉ ማናቸውም ጃንጥላዎች ተገጥመው የዚህን ዘመናዊ ቴክኖሎጂ አገልግሎት እንዲሰጡ ይደረጋል በማለት አክለዋል ክብራን ተመልካቾቻችን ስትከታተሉት የቆያችሁት የእናንተው አዲስ ኮምፓስ የመረጃ ቻናል ነው ትኩስና ታማኒ መረጃዎች እንደደረሱን የምናቀርብ ይሆናል ለቻናሉ አዲስ የሆናችሁ ላይክ ሰብስክራይብ ሼር ማድረጋችሁን አትርሱ